ሰላም ጤና ይስጥልኝ ተመልካቾቻችንና አድማጮቻችን። ዛሬ በኦስሎ ከተማ ፕሮፌሰር ብርሃኑ ነጋን አንዳንድ ጥያቄዎች ልናቀርብላችሁ ተገናኝተናል። ዛሬ የተገኙበት ዋና ዓላማ በኦስሎ የተደረገውን ህዝባዊ ውይይትና የገንዘብ ማሰባሰብ ዝግጅት በተጋባዥ እንግዳነት ከኤርትራ ተገኝተውልናል። የከበረ ምስጋናን አቀርባለሁ። እኔ ሳሊ አብርሃም እባላለሁ ከዲሲሶን ራዲዮ። እኔ አርሴ ማመድን እባላለሁ ከኢትዮ ኖርዌይ ቲቪ። ወደ ጥያቄዎቻችን ቀጥታ እንግባ ጊዜውን ለመቆጠብ። የመጀመሪያው ጥያቄ አርበኞች ግንቦት ሰባት በሁለገብ ትግል የሚያምን ድርጅት ነው። እስካሁን የነበረው የህዝባዊ እንቅስቃሴ ኢትዮጵያ ውስጥ ከመቃወም ያለፈ አልነበረም። አሁን ትንሽ ለየት ያለ እንቅስቃሴ ይታያል። እድገት አሳይቷል። እስካሁን በቅርብ ጊዜ በተደረጉት እንቅስቃሴዎች ያው ከቅርበቱ አንፃር አፕቱዴት ኢንፎርሜሽኖችን ስለሚያገኙ እንዴት ያውታል አሁን ያለበትን አቋም? መጀመሪያ አመሰግናለሁ እድሉን ስለሰጣችሁኝ። ለየት ያለ ሁኔታ ነው እየታየ ያለው ካልክ ተወሰነ ለውጥ አሳይቷል ማለት ነው አይደል? ያ ለውጥ አዎንታዊ ለውጥ መሆኑ ላይ ምንም ጥያቄ የለም። የኢትዮጵያ ህዝብ ለነጻነት የሚያደርገው ትግል ብዙ የተለያዩ ደረጃዎችን አልፏል። ለረጅም ጊዜ ይሄ ሁኔታ በሰላማዊ መንገድ በምርጫ ለውጥ ሊመጣ ይችል እንደሆን ብሎ ብዙ ሞክሯል። በሀገራችን የሰፈረብን ስርዓት እንዲህ አይነቱን የሰለጠነ አካሄድ የማይቀበል መሆኑ በጣም ግልጽ ከሆነ በኋላ ብዙ ኢትዮጵያውያን በምን መልክ እንሄድበት ብለው ሲመክሩ ሲደራጁ ቆይተዋል። እንግዲህ ከነኝ ውስጥ አንዱ ግንቦት ሰባት ነው። በሌላ በኩል አርበኞች ግንባር ቀደም ብለው ይሄ ነገር አያዋጣም ብለውም ወደ በረሃ የገቡ ናቸው። ሌሎችም ድርጅቶች አሉ። አሁን ሪሊ በዋናነት በአመለካከት ደረጃ የመጣው ለውጥ ከዚህ ቀደም እንደው በሰላማዊ መንገድም ይሉ የነበሩት ኃይሎች አማራጭ እስከሌለ ድረስ ያለ የሌለ አቅማችንን በሁለንተናዊ ትግል መታገል አለብን ብለው በሌሎች አቅጣጫዎች ከሚያደርጓቸው እንቅስቃሴዎች ለምሳሌ በሰላማዊ መንገድ የሚደረጉ እንቅስቃሴዎችን ይሁን በህዝባዊ እምቢተኝነት የሚደረጉ እንቅስቃሴዎችን በተጨማሪ ይህንን በጉልበት ላይ ብቻ ተማምኖ የቆየን ስርዓት በተወሰነ ደረጃ በጉልበትን መመከት አለብን ብለው የተነሱበት ጊዜ ነው። ይህንንም መደረግ አለበት ከማለት አልፈው ተግባራዊ ስራ የጀመሩበት ጊዜ ነው። ከዚህ አንጻር ስታየው በእርግጥም ትግሉ ወደ ሌላ አቅጣጫ ወደ ከፍተኛ ደረጃ እየሄደ እንደሆነ የሚያረጋግጥ ነው። አንተ ምክትልን ጥያቄ ላርሴ ነው። እሺ፣ ፕሮፌሰር አርበኛና ፕሮፌሰር ብርሃኑ ነጋ ይህንን እድል ስለሰጡን በጣም እናመሰግናለን። ከእርስዎ ጋር አንድ ዜነት ቃለ መጠይቅ ስላደረግን ደስተኞች ነን። የኔ ጥያቄ ከሴቶች ምን ይጠበቃል? ከሎካል ሚዲያዎችስ? እኔ በእውነት ኖርዌይ መጥቼ ካየሁት ቅድም ስብሰባውም ላይ ተናግሬዋለሁ፣ ካየሁት ነገር በጣም ደስ ያለኝ ኢትዮጵያውያን ሴቶች በዚህ ትግል ውስጥ የትም ቦታ ካየሁት በላይ በሰፊው መሳተፋቸውን ማየቴ ነው። እኔ ወደፊትም የተረጋጋች ሰላማዊና ዘለቄታዊ ልማት ሊያመጣ የሚችል ማህበረሰብ ኢትዮጵያ እንድትሆን ካስፈለገ የህብረተሰቡ ግማሽ አካል የሆኑት ሴቶች ከፍተኛ አስተዋጽኦ ሊያደርጉ ይገባል። ይህን ነገር ብዙ ጊዜ ስንል ብዙ ዝም ብሎ ለመናገር ብቻ ብለን የምናደርገው ነው የሚመስላቸው የነበረው ውበት። ይህንን የምንለው ከብዙ ትግል ተመክሮች የሴቶች ትግል ውስጥ በስፋት መሳተፍ ሊያመጣ የሚችለውን ለውጥ በሰፊው በማየታችን ነው። ይሄ ነገር በሰፊው ይቀጥላል ብለን እናምናለን። ኢትዮጵያውያን ሴቶች በሁሉም መልኩ እዚህ ትግል ውስጥ ሙሉ ለሙሉ መግባት አለባቸው ብለን እናምናለን። ይህን እንዲያደርጉ ደግሞ ኢትዮጵያውያን ወንዶች ሴቶችን የቤት ስራ ብቻ የሚሰሩ
አጋዦቻቸው አርገው ሳይሆን እነሱም የቤት ስራውን ያገዙ በቤትም በትግሉም ላይ በጋራ የሚሳተፉበት ሁኔታ መፍጠር አለባቸው ለናምናል። ሶ ይሄ ይሆናል ብለን ተስፋ እናደርጋለን። የሎካል ሚዲያዎችን በሚመለከት ያልሹ በጣም ትልቅ ሚና የሚጫወቱ ይመስለኛል። ከምንም ነገር በላይ ሎካል ሚዲያዎች በየአካባቢ ያለውን ኢትዮጵያዊ ማህበረሰብ ለማገናኘት በጋራ ስለ ሀገሩ እንዲያስብ ለማድረግ በጋራ እንዲወያይ ለማድረግ በማህበረሰብ ውስጥ ያሉትን ጥቃቅን ልዩነቶች እንዳይጎሉና የበለጠ ወደ አንድ ሊመጣ የሚችልበትን መንገድ በመፍጠር በኩል በጣም ትልቅ ሚና ይጫወታሉ ብዬ አስባለሁ። እንዲህ አይነት ሚዲያዎች በየቦታው መኖራቸው በጣም ጥሩ ነው ብዬ አምናለሁ። የሰፋ ያለ ሀገራዊ የሚዲያ ተቋሞች ሊኖሩን መቻላቸው ጥሩ ነገር እንደሆነ፣ ከሁሉም በላይ ግን ሁሉም ማህበረሰብ በሚዲያ በኩል ሎካል በሚዲያ በኩል ሁሉም አካባቢ ያለውን የማህበረሰብ ችግሮች ሾች ተነስቶ ውይይት እንዲደረጉለት ነው የሚፈልገውና ከዛ አንፃር ይሄን ማህበረሰብ ወደ አንድ አስጠግቶ በአካባቢው ከአካባቢው ደግሞ አስፍቶ በአገር ደረጃ ያሉትን ሾች በማሳወቅ ማህበረሰቡን በማስተባበር መልከፍተኛ ሚና ይጫወታሉ ብዬ ነው ማስበው። እና ትልቅ ሚና ነው ያላቸው ነው ብለው በጣም ጥሩ። ከዚህ ትንሽ ለየት ያለ ጥያቄ ያለኝ ከወያኔ መቆየት አንዱ ከሚባለው ጠንካራ ጎን አገር በቀልና የውጭ የንግድ ድርጅቶች ጥቅማቸውን ለማስከበር ሲል ከህወሓት ጋር አብረው ይወግናሉና ይሄ ከትግሉ ጋር በተገናኘ እኛም በውጭ ያለን ሰዎች እንዴት መታገል እንዳለብን ብዙ ጊዜ ግራም እንጋባበት ሁኔታ አለ። ያራ በኖርዌይ ያለው ትልቁ የማዳበሪያ አምራች ድርጅት ኢትዮጵያ ውስጥ ብዙ ኢንቨስትመንቶችን እየሰራ ነው። ከዛም ተያይዞ አላሙዲንም አለ በስዊድን። እነዚህን ድርጅቶች እንዴት ነው ልናሳምናቸው ወደኛ ሐሳብ ልናመጣቸው ወይም ትብብራቸውን እንዲቀንሱ ልናረግ የምንችልበት ምን ምክር አለዎት? እኔም ይመስለኝ የንግድ ድርጅቶች መቼም እንደምታውቀው ትርፍ ለማግኘት ገንዘብ ለማግኘት ተቋቋሙ ናቸው። ከዚህ አንፃር ዋና አላማችን ብለው መንቀሳቀሱት ትርፍ ለማግኘት ነው። ግን ትርፍ የሚገኘው አንድ ማህበረሰብ የተረጋጋ ሲሆንና በዛ አገር ውስጥ ያለው ማህበረሰብ መሰረታዊ መብቶ ተከብሮለት ህይወቴን ለማሻሻል ምን ማድረግ አለብኝ ብሎ ጠንክሮ ሊሰራ የሚችልበት ነፃነት ሲኖረው በደልና ጭቆና በበዛበት የተረጋጋ ህብረተሰብ እንደማይኖር የተረጋጋ ህብረተሰብ ከሌለ ንግድ እንደማይኖር በደም እንዲረዱ ማድረግና የንግድ ተቋማት ዘላቂ ጥቅማቸው መንፈሱ በተረጋጋ ህይወቱን በተረጋጋ መንገድ ለማስኬድ የሚችል ህብረተሰብ ባለበት ቦታ መሆኑን አውቀው እንዲህ አይነት ውስጡ በብዙ መንገዶች የታመሰ ማህበረሰብ ውስጥ ያላቸውን ንብረት ማጥፋት ጊዜያዊ ጥቅም እንኳን የሚያገኙ ይመስላቸው ዘላቂ የሆነ ጥቅም ሊያገኙበት እንደማይችሉ ማሳየት ነው። የንግድ ማህበረሰብ እንዲህ አይነት ስሜት ላይ ሲደርስ ለውጥ በማምጣት በኩል ያለው ኃይል ቀላል አይደለም። ቅድም ስብሰባው ላይ እንደተናገርኩት አንዱ ለምሳሌ አፓርታይድን እንግስቃሴ በጣም ካዳከሙት ነገሮች አንዱ የንግድ ድርጅቶች ማዕቀብ ማድረጋቸው ነው። የንግድ ድርጅቶች ማዕቀብ ያደረጉት ግን እነሱ ድንገት ከፍተኛ የሆነ የሞራል የበላይነት ስላሳዩ ሳይሆን የነሱን የንግድ ውጤቶች የሚጠቀመው ማህበረሰብ አይ እንዲህ ከጠላቶቼ እንዲህ ህብረተሰብ ከሚበድል ጋር ማብረነት ንግድ ከሆነ ያንተን እቃ ለምን ገዛለሁ ያንተን እንትን ለምን ተጠቀማለሁ ስለሚል ነው። ስለዚህ በተወሰነ ደረጃ ከነኚህ ከበዳዮቻችን ከረጋጮቻችን ጋር በመመሳጠር ገንዘብ እናካብታለን። ከገንዘብ በላይ ደግሞ ምንም ነገር የለብንም የሚሉት እንግዲያው ገንዘብ ለማካበት ከሆነ የምትፈልጉት በእኛ ጭንቅላት በእኛ ጫንቃ ላይ አይሆንም ብለን የነሱን ሸቀጦችን ማንጠቀም መሆናችን እናሳይበት ደረጃ ላይ መድረስ አለበት ብዬ አስባለሁ። ሶዛ ላይ ሲደርስ ነው በኪሳቸው መምጣት ሲጀምር ነው
ከምን ጊዜውም በላይ ያ ነገር እንደማይዋጣቸው የሚያውቁት ነው። ወደዛ መሄድ ያለበት ህብረተሰቡ የሚያርገው ግፊት ይመስለኛል ወደዛ የሚያደርሳቸው። ከዛ ጋር ተያዘው አንድ ጥያቄ ልጨምር። አውሮፓ ህብረት ላይ አጭር ውይይት እና በአናጎመዝ ግብዣ ተገኝቶ ነበር። ከዛ ውይይት የተገኘ ውጤት አለ ወይም አውሮፓ ህብረት የሰጠው ሪፕላይ አለ? ከዚህ በፊት በዚህ ጉዳይ ላይ እንዳልኩት በኢትዮጵያ ጉዳይ ላይ ትንሽ የተለየ ነገር አሁን ማየት የተጀመረው አውሮፓም ሆነ አሜሪካ ከዚህ መንግስት ጋር ያላቸው ትብብር መሰረቱ ይሄ ስርዓት የተረጋጋ ነው፣ ይሄ ስርዓት የተለየ አማራጭ እንብዛም የለውም፣ አካባቢው ካላት ሀገሮች ደግሞ ትንሽ የተረጋጋው ሀገር ይሄ ነው ከሚል የመጣ ነው። እና አሁን እያዩት ያሉት ይሄ ማህበረሰብ የተረጋጋ እንዳልሆነ፣ በተለያየ በኩል የስርዓቱን መሰረት የሚያናጉ እንቅስቃሴዎች እየተካሄዱ እንደሆነ፣ ህብረተሰቡ በቃኝ እያለ እንደሆነ እየተረዱ ነው። ፈረንጆች እንደምታውቃቸው ነገር የሚያደርጉት ከራሳቸው ጥቅም አንጻር ስለሆነ ይህን ያለመረጋጋት ስሜት ሲያዩ ምን አማራጭ አለ የሚል ነገር ማየት ጀምረዋል። እና እሱ አይ ቲንክ በጣም አስፈላጊ የሆነ ለውጥ ነው። ይህም የመጣው በምናደርገው ትግል ነው። እዛ ላይ መቀጠል እና በእርግጥም በፍጹም ያልተረጋጋ ስርዓት መሆኑን ማሳየት ነው። ያንን ጊዜ ፈረንጆች ከወያኔ ጋር እንዳልቆረቡ የሚያሳዩ ይመስለኛል። የኔም ከሱ ጋር ተያያዥ ጥያቄ ነው። የኖርዌይ ማህበረሰብ ለዲሞክራሲው ግንባታ አስተዋጽኦ እንዲያደርግ ምን መደረግ አለበት? ያው ቅድም እንደገለጹት አሁን ነጮች በአፓርታይድ ጊዜ ነጮችን ይቃወሙ ነበር፣ የተለያዩ ነገር ያደርጉ ነበር። እና በዚህ በኩል ያለው ግን በረሃቡ ምክንያት በተለያየ ምክንያት በገንዘብ የመደገፉ ሁኔታ እየቀጠለ ነው ያለው እና ምን ማድረግ ይገባል? እኔ ምናልባት ኢትዮጵያውያን ሊረዱ የሚገባ ብዬ የማስበው በተወሰነ ደረጃ ይሄ ዶነር ፋቲግ የሚሉት ነገር አለ አይደለም። በቃ እንደው የዚህ አፍሪካ ነገር ደክሞናል፣ ስደተኛውን መብዛት ሰልችቶናል፣ ምንም ገንዘብም ምንም ብንጥልበት የሚጠረቃ ነገር አይደለም የሚል የመድከም ስሜት ታያለሽ በብዙ ፈረንጆች ዙሪያ። በአፓርታይድ ጊዜ የነበረው በጥቁሩ ማህበረሰብ ላይ በደል ይፈጽሙ የነበሩት ነጮች መሆናቸው እና ነጮች ደግሞ እኛ የሰለጠንን እንዲህ አይነት በደል አንፈጽምም ብለው ራሳቸውን በሚያዩበት ሁኔታ እንደዚህ አይነት አውሬ ስርዓት እነሱን በሚመስሉ ሰዎች መካሄዱ በተወሰነ ደረጃ ጊልትም ነበራቸው፣ የተወሰነ የሀፍረት ስሜትም ነበራቸው። እና በዛ ምክንያት በጣም በተለይ ማህበረሰቡ አጠቃላይ በብዙ የአውሮፓና የአሜሪካ ሀገሮች ይህን ስርዓት ሲቃወም ነበር። አሁን እንግዲህ ያው ጥቁሮች እርስ በርሳቸው አፍሪካኖች እርስ በርሳቸው የሚያደርጉት ነገር ነው ከሚልም ችግሮቹም ደግሞ በየጊዜው እያነሱ ሳይሆን እየጨመሩ የሚሄዱ መሆናቸውን ሲያዩ ትንሽ የመዳከምና የግዴለሽነት ምልክት በሰፊው ይታይባቸዋል። ሰው የእኛ ስራ መሆን ያለበት እነሱ ለውጥ ያመጡልናል ብለን የእነሱን ደጅ መጥናት ሳይሆን ይህን ስርዓት የምንለውጠው እኛው ራሳችን መሆናችንን አውቀን እኛ በውስጣችን ያሉትን ጥቃቅን ልዩነቶች አስወግደን በአንድ ላይ ይህን ስርዓት የምንቀይርበትን መንገድ መፈለግ ነው። ከእነሱም ጋር በምናደርገው ውይይትና ግንኙነት ተባብረን የምንታገል መሆናችንን ካሳየን እና ይሄ ደግሞ ስርዓቱ መውደቁ የማይቀር መሆኑን ማሳየት ከቻል ለእኛ ብለው ብቻ ሳይሆን ለራሳቸው ብለው ይህን ትግል የሚደግፉበት ጊዜ ይመጣል ብለ ማስቡ። ጥያቄያችንን ጨርሰናል። ለሰጡን ቃለ መጠይቅ ከልብ እናመሰግናለን። ለውድ ጊዜው ኖርዌይ ድረስ መጥተው እኛን ለማግኘት ባደረጉት ረጅም ጉዞ በኢትዮጵያ ሕዝብ ስም በኖርዌይ ምስጋናችን እናቀርባለን። አንድ ቀን አብረኖት ኤርትራ ላይ እንገናኛለን። በጣም አመሰግናለሁ። ይህን እድል ስለሰጣችሁኝ በጣም አመሰግናለሁ።